አስተካክሉት፣ ምግቡ ይስተካከል፣ ምክንያቱም ነገ እናንተ ተገቡበታላችሁ እንላቸው ነበር። እውነቴን ነው ነግሬን ቃጠሎ ምክንያት በጣም ብዙ ወንድሞቻችን አጠናል። የሚገርም ቀኗ በጣም በሊና ማረፋት ቀነች። ቀደም ብሎ የተዘጋጁ በሚመስል አግባብ የተፈጸመው ጥቃት አልሞ ተኳሾች በቀጥታ ወደ ንጹሐን ሲተኩሱ ነበር። የጭስ ቦምብ ይወረወር ነበር። ቃጠል እንግዲህ ብዙ ወንድሞቻችን እየተመረጡ በስናይፐር ተመተዋል። በዚህ ግፍ የተፈጸመባቸው ወገኖችስ አድራሻቸው የት ነው? ሞት መጡ ኦፊስ ያየህበት በጭስ ታፍነ ሞታለሁ ብለህ ስታስብ መውጣት ማለት ምን ያህል እንትን እንደሆነ ምርን ያሁን ከአምሮ እንትን ምናልባት አካሌ ከእስር ቤት ወጥቷል። አምሮዬ ግን እስር ቤት ከነበርኩት በላይ ታስሯል። አሁን ማድረግ ያለበትን ነገር መጠቆም ይቻል ከሆነም ይህን ያህል መጀምርበት እንደዚህ ሆነን የምትወጣ እያሉ ሞራላችን ሲነኩ የነበሩ ሰዎች ዛሬ ግን ተገላብጠው እኛ በብርሃን ላይ ነው ያለን፣ እነሱ ግን እዛች እኛ ነበርንባት ቤት ነው ያለ። ስለዚህ ብዙ ንጹሐን ተገለዋል። ዘርና ሃይማኖታቸው ተቆጥሮ የተፈጸመው ጥቃት አለ። ያን እልቂት አስተናግደናል። ከአምሮ እንትን ምናልባት አካሌ ከእስር ቤት ወጥቷል። አምሮዬ ግን እስር ቤት ከነበርኩት በላይ ታስሯል። አሁን ስለዚህ የሚጨከንበትና የማይጨከንበት አለ ማለት ነው። ዘር ሲጠፋ ግን እንዴት ዘር ማጥፋት ተከሰተ ከተባለ የኦሮሚያ ክልል መንግስት ሙሉ ኃላፊነቱን መውሰድ መቻላል። አዎ የዘር ማጥፋት ወንጀሉ ነው፣ የዘር ማጥፋት ወንጀል ነው ብሎ ለመጥራት ሰዎች ሲሽኮረመሙ አይተናል። እኛ በፊትም ህወሓትን ለመጣል አደራጅ ስንመራ የነበረ እኛንን፣ አሁንም የቀሮ ፈጣሪዎችም እኛንን፣ አደራጆችም እኛንን ብለዋል። በቃ ከዚህ በላይ ሊያስጠይቅ የሚችል አንድም ወንጀል የለም። ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ነሐሴ 28 ቀን 2008 ዓ.ም የዛሬ 4 ዓመት በአዲስ አበባ ቅሊንጦ የተፈጸመውን ግፍና በደል በተመለከተ ከአቶ አሸናፊ አካሉ ጋር ቆይታ እናደርጋለን። እንደሚታወቀው አቶ አሸናፊ አካሉ የፖለቲካ እስረኛ ሆኖም በተለይ ግፍና በደል ከተፈጸመባቸው መካከል ከተሰቃዩት መካከል አንዱ ነው። እንግዲህ አሸናፊ አካሉ ደግሞም ከዛች ከነሐሴ 28 ቃጠሎና የጥይት አረር ከተረፉት መካከልም ነው። እንግዲህ ብዙ ፈተናዎችን አሳልፈዋል። ከዛ በኋላ ከዛ ቃጠሎ ቢወጣም እንደገና ደግሞ ተመርጠው ግፍና በደል ከተፈጸመባቸው በምርመራ ስም ያው ህወሓት ብዙ ስራ ወይም ብዙ ወንጀል ከፈጸመባቸው መካከል ይጠቀሳልና እሱ ጋር አብረን ቆይታ እናደርግ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። ይህንን ዝግጅት በቀጥታ ወደ እናንተ የምናደርሰው አንደኛም ይህ የወንጀል ድርጊት ይህ የሽብር ድርጊት በንጹሐን ላይ የተፈጸመው ማለት ነው በቀጣይ እንዳይደገም ተምረንበት እንድናልፍ በሚል ነው። ያ የተፈጸመው ግፍና በደል እንዳለ ሆኖ ለቀጣይስ ከዚህ ተምረናል ወይ የሚለውን ነገር እየዳሰስ እንድንሄድ እንደገና በዛም በዕለቱም ዋጋ የከፈሉ መስዋዕት የሆኑ ታጋይ ወንድሞቻችን አሉና እነሱንም በዚሁ አጋጣሚ ለማስታወስ ነው። አባይ ዘውዱ አብራችሁ ቆያለሁ። መልካም ቆይታ ይሁላችሁ። ጤና ይስጥልን አሸናፊ አካሉ እንደምን አለ? ጤና ይስጥልኝ አባይ፣ እንዴት ናችሁ? ደህና ነን እግዚአብሔር ይመስገን። ሰላም ናችሁ? መልካም አመሰግናለሁ በድጋሚ። እስኪ ይችን የነሐሴ 28 ቀን 2008 ዓ.ም ከዛ ቃጠሎ የተረፍንባት ቀናትና እንዴት ታስታውሳታለህ? የነበረውን ሂደት እንዴት ትገመግመዋለህ? ከዛ በፊትም ያው ለዚህ መነሻ የሆነው ነገርስ ምንድን ነው? አዎ አባይ፣ እንግዲህ ነሐሴ 28 የዛሬ 4 ዓመት በቅሊንጦ ቃጠሎ ምክንያት በጣም ብዙ ወንድሞቻችን አጠናል። የሚገርም ቀኗ በጣም በሊና ማረፋት ቀነች። እንግዲህ ከዛ በፊት በፖለቲካ አመለካከታችን በርካታ የአማራ ልጆችና የኦሮሞ ልጆች በእስር ቤቶች ተጉረው ይገኙ ነበር። በዛ እስር ቤት በስቃይ እያለን ነው እንግዲህ የቅሊንጦ ቃጠሎ ምክንያቱ ባልታወቀ እንትን የተቃጠለው ማለት ነው። ሲቃጠል እንግዲህ ብዙ ወንድሞቻችን እየተመረጡ በስናይፐር ተመተዋል። የሻለቃ የላቅን ማስታወስ እንችላለን። በጣም በርካቶች ማስታወስ እንችላለን። ህይወታቸውን አጥተዋል። ህይወት ተርፈን የወጣኖችን ደግሞ በመምረጥ እዛው ላይ ቃጠሎ ገና ሰዓቱ ሳይበር እንደታስታውሰው ስማችን በመምረጥ ነው እንግዲህ ወደ ሳይ ሸዋሮቢት ለምርመራ ዞን የሄዱ። ብዙ ግፎችን አስተናግደናል። ከዛም በኋላ እንግዲህ ግፉን ለማስታወስ ሳይሆን ቀኑ ግን በጣም መረሳት የሌለበት በጣም ሞት መጡ ኦፊስ ያየህበት በጭስ ታፍነ እሞታለሁ ብለህ ስታስብ መውጣት ማለት ምን ያህል እንትን እንደሆነ መቼም በወቅቱ የነበረ ሰው ስለሚያስታውሰው በጣም ከባድ ነበር እና ሳስታውሰው እኔ በጣም ከሞት የተረፍኩትኝ ከሌሎች ሰቆቃዎች በተረፈ ነሐሴ
28 ነው እና ናሴ 28 በጣም ማትረሳ ካነች የሚገርም መልካም አሸናፊ እንነራለን ወደ ሌሎችም እንሄዳለን እንዲያው በለቱ ይሄን ከምግብ ጋር ተያይዞ የተነሳ ጉዳይ ነበር ቀደም ብሎ የተዘጋጁ በሚመስል አግባብ የተፈጸመው ጥቃት አልሞ ተኳሾች በቀጥታ ወደ ንጹሃን ሲተኩሱ ነበር የጭስ ቦምብ ይወረወር ነበር ቃጠሎው በተለያዩ አካባቢዎች ተነስተዋል በተለይ ዞን 2 ላይ መጀመሪያ ተነሳ ከዛ በኋላ ወደ ዞን 2 እና 3 ወደ 1 ይያለም ነገሮቹ በጣም ሰፍተው ነበር እናንተ ደግሞ ዞን 1 ላይ ነበራችሁትና አልሞ ተኳሾች ንጹሃንን ይገሉ ነበር እንዲያውም መዝግበው ያዟቸውን ሰዎችም ነበር ስም ይጠሩ ነበር ያችን ለት በጣም በሚገርም ሁኔታ ወደሱ ለማጣል ነበር በጣም በሚገርም ሁኔታ ይቀየራል ብለህ ማጣጥበው እንግዲህ የተቀየረው ስታያው በጣም የሚገርም ሁሉ ነው ስንዝርዝራችን ብቻ አይደለም ፎቶ ስንገባን እናጣለን በከለር ፎቶ ኮምፒውተር ላይ እና ኮምፒውተር ላይ ነው ፕሪንት አውት አድርገው ከበከለር ፕሪንት በፎቶ ይይዘው ሚወጣን ያዩ ሚመቱ የነበረና በጣም በሚገርም ሁኔታ በርካታ ሰዎች በሽብር የተከሰሱ ናቸው የተገደሉ በፎቶ ስለይ ይገሉ ስለነበር አልሞ ተኳሾች ማለት ነውና ያ ሁሉ ግን ተቀይሮ ዛሬ እነሱ ስር ቤት ነው ያሉት ይገርማና በጣም ነገሮች ሁሉ ይቀየራሉ ዛሬም በእውነት በወንበሩ ላይ ያሉ ሰዎች ያ ይቅርብ ጊዜ ትውስታ ማስታወስ መቻል አለባቸው ነገሮች ተቀይረው ነገም ሌላ ቀን እንደሆነና መጠየቅ እንዳለ ማወቅ መቻል አለባቸው በሚገርም ሁኔታ እነዚህ አልሞ የሚተኩሱ የነበሩት እነ ገብረ ማርያም ወልዳይ እነ ሱፐር ገብረ ማርያም እነ ሱፐር ታክላይ ነሊላይ ነሊላይ ዛሬ እስር ቤት ነው ያለው በሚገርም ሁኔታ በገደሉት በስናይፐር ያለሙ ፎቶ ያዩ በገደሉት ሰው ተጠያቂ ሆነው እስር ቤት ነው ያሉት አሁን ስለዚህ ነገሮች ሁሉ ተቀይረው ነገም ዛሬ ወንበር ላይ ያሉት በሚሰሩት ልክ ተሰፍሮ እንደሚሰጣቸው የሰሩት የገነቡት ማረሚያ ቤት የነሱ እንደሚሆን ማወቅ መቻል አለባቸው እኛ በሚገርም ሁኔታ እዛ እስር ቤት ሆነን በፖለቲካ ልዩነታችን ያለ ምንም ኃጢአታችን እና ወንጀላችን እንደዚያ ስንሰቃይ ነሊላይ ተክላይ ገብረ ማርያም ሲመጡ እነግራቸው ነበር ማረሚያ ቤቱን አሳምሩት አስተካክሉት ምግቡ ይስተካከል ምክንያቱም ነገ እናንተ ተገቡበታላችሁ እንላቸው ነበር እውነቴን ነው ነግሬ ይነት አዎ ምናልባት ባየር ላይ ይህንን የሚያዳምጡ ሰዎች አብረው ታስረው የነበሩ ሰዎች በደንብ ይናገሩት የነበረውን ነው እየተናገሩ አዎ በውይይት ላይ በውይይት ብለው ሲገቡ ነው የምትነግሯቸው ነበር ብዙ ነው ሲገቡ እናንገው ተገኝ እናግባው ሚስባ ከድርና የሚነግሯቸው ነበር ይሄን እኔ እንኳን ተናግሬያቸዋለሁ እኔ እነሱ ጋር መነጋገርም ፋይዳ አለው ብዬ ስለማላምን ዝም ነበር ማለት እነዚህ አሁን የተከሰሉ ሰዎች ግን በተደከታታይ ይነግሯቸው ነበር ምንድነው የሚሏቸው ማረሚያ ቤቱን አስተካክሉት ነገ እናንተ ናችሁ ምገቡበት በተስተካከለው ስትገቡ ይመቻቸዋል ባት ስለዚህ እኛን ጎዳን ብላችሁ ነገ እናንተ ተጎጂ ነው የምትሆኑ አቀኑ አይርቅም ቅርብ ነው በዚህ ገመድ እናንተ ተገባላችሁ ይሏቸው ነበር እውነት ነው የምነግርህ ሁለት ዓመት አንድ ዓመት አልቆየም ያ እነሱ የተናገሩት ንግግር ባንዴ ተቀይሮ ዛሬ ገብረ ማርያም በስናይፐር እየመረጡ ሲመቱ ሲገሉ ሲያስገድሉ የነበሩ ላበታቸው ጠብጠብ ሲል በርካታ ጥይት በኮሮጆ አስተኝተው ተኝተው ሲተኩሱ የነበሩት ዛሬ እዛችሁን የተኙቸባት የነበረችው ቂሊንጦ ላይ ነው የተኙት እና የእጅ አይቀርም ለማለት ነው የእጅ አይቀርም በሰፈሩት ልክ ይሰፈራሉ በተለይ ኢፍትሃዊ ወንጀል ድርጊት የፈጸሙ አካላት ጊዜው ሊረዝም ሊያጠር ይችላል እንጂ ከመጠየቅ ወደ ኋላ አይሉም ለማለት ነው ኤግዛክትሊ በቃ ዛሬ ያሉትን ተሰፍሮና ተለክቶ ይሰጣቸዋል ስለዚህ ግፍን መስራት ለራስ ነው እና እኔ እነዛ ሰዎች እንደዛ በዓል ሲሆን እንቁጣጣሽ ፋሲካ ምናምን ሲሆን በዓላት ሲኖሩ የሃይማኖት በዓላትም ይሁኑ የሀገራዊ እንትን በዓሎችም ብሔራዊ በዓሎችም ሲኖሩ ሱፋቸውን አድርገው መጥተው አንተ ስንት ዓመት ነው አሸናፊ ስንት ዓመት ነው ይህን ያህል ዓመት ጀምርበት እንደዚህ ሁነን የምትወጣ እያሉ ሞራላችን ሲነኩ የነበሩ ሰዎች ዛሬ ግን ተገላብጠው እኛ በብርሃን ላይ ነው ያለን እነሱ ግን እዛች እኛ ነበርንባት ቤት ነው ያሉ ስለዚህ ክፉ ስራ ለራስ ነው ዛሬ ያሉት ወንበር ላይ ያሉት መንግስታትን ነገሮች ሁሉ ተቀይረው የሰፈሩት ቁና እንደሚሰፈሩ ሊያውቁ ይገባል ነው ምለው መልካም አሸናፊ እንዲያው ተምረናል ማለት እንችላለን ወይ ያን ሁሉ ግፍና በደል ተፈጽሟል እንግዲህ አሸባሪው መንግስት ራሱ ነው ተብሏል አይደለም ይሄ ሁሉ ተነግሯል ይሄ ከተነገረ በኋላ ዛሬስ ምናልባት ከዛ የትናንት ስተታችን ወተናል ተምረናል ማለት እንችላለን ወይ ምን ማለት ይችላል በዚህ ግፍ የተፈጸመባቸው ወገኖችስ አድራሻቸው የት ነው እንደገና እነዛ ትናንት ሲያጠቁ ሲገሉ የነበሩ ሰዎች ሲያፍኑ የነበሩ ሰዎች እዛው ማረሚያ ቤት አካባቢ ያሉ ሰዎች ያው ጥቂቶች መግባታቸው ይታወቃል አንተም እንዳልከው ማለት ነው በተለይ እዛ ቅርብ ሆነን ስለምናውቃቸው ነው እሱንም አንተ የገለጽከውና አሁንም መሽገዋል አይደለም ወደ መቀሌም ተጉዘው ከመሰሎቻቸው ጋር በመሆን
ጫፍ ረገጦች አሉ፣ ጽንፈኞች አሉ፣ ዳውን ዳውን ኢትዮጵያ የሚሉ አሉ፣ አማራም ነፍጠኛ ይውደም የሚሉ አሉ። ከዚህ አንጻር አብሮ ለመኖር የማያስችል አካሄድ፣ ዋጋ የሚያስከፍል እንዲያውም አልፈው ዘር ማጥፋት ወንጀልም እየፈጸሙ ያሉ አሉ። ከዚህ አንጻር እንዲያው መንግስት ነኝ የሚል ቁመና ያለው አካል፣ ለውጥ አምጪ ነኝ የሚል አካል፣ ያው የሌሎች ሚና እንዳለ ሆኖ ማለት ነው፣ በዚህ በኩል የራሴ ሚና አለኝ የሚል አካል ማድረግ ያለበትን አድርጓል ማለት እንችል ይሆን? እንግዲህ አባይ ወደ እሱ ስንመጣ በጣም በሚገርም ሁኔታ ለውጡ ኢትዮጵያ በይዘወይ በለውጥ መቀልበስ ስንትን ታሪኳ ይህ የመጀመሪያው አይደለም። በርካታ ጊዜ ወዳልተፈለገበት የሄደ የታገሉት ሜዳ ላይ ተበትነው ተገለው ሜዳ ላይ ተበትኖ ትግሉ እየቀረ ሶስት አራት ጊዜ ታሪኳ እንደግማለች ኢትዮጵያ። አሁንም የሆነው ያ ነው። የታገለውና ለውጡን ያመጣው አካል ዛሬም በስቃይ ነው ያለው። እነዚህ ሰዎች ግን ሲገሉም ሲያስገድሉ የነበሩት አሁን ያልኩ ሰዎች ታሰሩ፣ በጣም ኢምንት ናቸው። በጣም ከሚገርም ሁኔታ በጣም እነዚህ ሰዎች ወንጀል ከፈጸሙት ወንጀል አንጻር ሲታይ በጣም ትልቅ ወንጀል የፈጸሙትና በርካታ ደም በእጃቸው ያሉት አሁንም ዞሮ በስልጣን ላይ ነው ያሉት እና በስልጣን ላይ መኖራቸው ብቻ አይደለም፣ እኔ በእድሜ በዚህ 27-28 ዓመት ከተፈጸመው ወንጀል በላይ ወንጀል ተፈጽሟል። አሁን ያ የሆነው ደግሞ ለውጡ ተቀልብሶ አልተፈለጉ ሰዎች እጅ ስለወደቀ ይመስለኛል፣ የኔ ግምገማ ማለት ነው። ስለዚህ አሁን እየሄድንበት ያለው ነገር አብሮ ለመኖር ብቻ አይደለም። ኢቨን እስከ ዛሬ ኢትዮጵያ 3000-4000 ዓመት ታሪክ አላት ይባላል። እሁን እኛ 4000-5000 ዓመት አብረን እንደዚህ ኑረናል ወይ? ሁሉ የሚያስብል ዓለም ላይ ተፈጽሞ የማያውቅ ወንጀል፣ ዓለም ላይ ተፈጽሞ የማይደረግ ድርጊት አይደለም። ድርጊቱ ለመፈጸም ለመስማት ሲወራ ለመስማት እንኳን ይዘገንን እንትኖችን አይተናል። ያ የሆነበት ምክንያት እኔ አሁን ባለኝ አሰስመንት እኔ የፌዴራል መንግስቱ አቅም አጥቶ ወንጀሎችን ላለማስፈጸም ፈልጎ ሚል ግምገማ የለኝም። ባይዘወይ ማለት እኔ የፌዴራል መንግስቱ አንድ የፈለገው ነገር አለ ይመስለኛል። ኢትዮጵያን እንድትፈርስ የፈለገ ይመስለኛል። እንድትፈርስ ስትፈርስን በምን መንገድ ትፍረስ የሚለውንና የራሱን የሆነ የሀገር ግንባታ ኤትሜቢ እነዚያኞች ጽንፈኞች በፍጥነት ሀገሪቱን በእነሱ መልክ መስራት የሚፈልጉ ናቸው። የፌዴራል መንግስቱን የተቆናጠጠው ደግሞ የፌዴራል መንግስት ላይ ያለው ደግሞ አመራር ኮር አመራሩ ደግሞ የአብዩ ሳይድ ደግሞ ኢትዮጵያን አለሳልሶ መስራት፣ በሌላ መንገድ መስራት። እኔ ኢትዮጵያን እንኳ ማለት አልደፍርም። እንዲህ ታላቋ ኦሮሚያ የሚመስል ነው እየተሰራ ያለ። ከዛው ከጎሰኝነት አስተሳሰባችን አልወጣንም ማለት እንችላለን ማለት ነው። እየተደረጉ ያሉ ድርጊቶችን ስንመለከት እዚሁ ታምር፣ እኔ አሁን ከአእምሮ እንትን ምናልባት አካሌ ከእስር ቤት ወጥቷል። አእምሮዬ ግን እስር ቤት ከነበርኩት በላይ ታስሯል። አሁን በቃ አእምሮዬ በጣም ሁልጊዜም ቢሆን እያሰበ ያለው በጣም ከባድ ሸክም ነው፣ ከባድ እንትን ነው። ኢትዮጵያ ወደፊት እንዴት ትሆናለች ለምታሳላት ኢትዮጵያ አስባለሁ። እየተደረገ ያለው በጽንፈኞች በጣም እንትን ይላል። ለወደፊት ምን ይገጥማል? ኢቨን እኮ አባይ ምን አለ መሰለህ፣ ለወደፊት እንኳ ቀጣይ እንኳ ምን እንደሚከሰት እኮ መገመት አትችልም። ምክንያቱም አንደኛውን ሳትጨርስ ነው ሌላኛው ችግር እየመጣ ያለ አሁን ማለት ነው። ስለዚህ የፌዴራል መንግስቱም ግልጽ ያለ ኢቨን እንግዲህ መቀሌ ላይ የመሸገውን ኃይል አቅም አጥቶ ነው እስካሁን ዝም ያለው። መቀሌ ላይ ያለውን ወንጀለኛ መቀሌ ላይ ቁጭ እንዲል አጥፎት ነው አቅም የሚል እኔ ግምገማ የለኝ። ወይ ማለት አግዲ ሌለይ እኮ አግዲ ሌለ ለመያዝ እኮ ኦፕሬሽን ሲሰራ ብዙ ንጹሃን ሙተዋል፣ ብዙ ቤተክርስቲያኖች ተቃጥለዋል፣ ብዙ በዛ በነበረው መነጋነግ እኮ ብዙ ነገሮች ውድመቶች ተከስተዋል። ግን አንድን ማድረግ ተችሏል። መቀሌ ላይ ያን ማድረግ ያልፈለገው መንግስት የራሱ የፖለቲካ ትርፍ የፈለገ ይመስለኛል። በተለይ አማራውና ትግሬው ተወጥሮ እሱ እዚህ ጋር የሚሰራውን የቤት ስራ እንዲሰራ የሚያስመስል ነው። ስለዚህ አሁንም ቢሆን እኔ አእምሮዬ እስረኛ ነው፣ አካሌ ነው የወጣው። ለወደፊቱም ከባድ ትግል እንደሚጠብቀኝ በዚያ ልክ ነው የሚዘጋጀውም ያለው። ስለዚህ የአካል ነፃ መውጣት አእምሮ ላይ ግን የበለጠ ስር ነው የገጠመኝ ነው ምለዋ። መልካም አሸናፊ፣ እንዲያው መጨረሻ ላይ የምታስተላልፈው መልእክት ካለ በአጠቃላይ እንደምታውቀው አንተም በኦሮሚያ ክልል የአርቲስት አጫሉ ሁንዴሳን እዚህ አዲስ አበባ መገደልን ተከትሎ ባልታወቀ አካል ግድያ መፈጸሙ ተከትሎ የዘር ማጥፋት ወንጀል ተፈጽሟል። ብዙ ንጹሐን ተገለዋል። ዘርና ሃይማኖታቸው ተቆጥሮ የተፈጸመው ጥቃት አለ። ያን እልቂት አስተናግደናል። በየቦታው በቦራዩ ያስተናገድነው ጥቃት ይታወቃል። የ97 ንጹሐን ጭፍጨፋ ይታወቃል።
ከዛ በኋላ ደግሞ መንግስት የተለያዩ አካላትን ይያዝኩ ነው የሚልበት ሂደት እንዳለ እናውቃለን። ያዘበትም ሂደት አለ። ከዛ አንጻር እንደው በቀጣይ ምንድነው መደረግ ያለበት? ማለት ወነተኛ ሀቀኛ ኢትዮጵያን ፈልጋለን የሚል አካል ማድረግ የሚገባው ያማራ ህዝብም እንደ አማራ ህዝብ ራሱን ብሎ ማገር ለመታደግ ማድረግ ያለበትን ነገር መጠቆም ይቻል ከሆነ በቃ አሁን ልክ ነው። ይሄንን ከመፍቆርም መውጣት መቻል አለበት። ኢትዮጵያን ወዳለን የሚል ኢትዮጵያ ዲሩ ምንም ይሁን ምንም ምንም ይሁን ምንም ኢትዮጵያን ወዳለው ሚል ከመፍቆርም ወጥቶ ወንጀልን በስሙ መጥራት መቻል አለበት። ዘር መጣት ዘር ማጣት ተከስቷል ኦሮሚያ ላይ አው ማመን መቻል አለበት። ማንኛውም ኢትዮጵያን ወዳለው ሚል የሚያሳዩ ጥናቶችም ያ ስለሆኑ ዘር ማጣት ተከስቷል አው ዘር ማጣት ተከስቷል። ዘር ጥፋ ግን እንዴት ዘር ማጣት ተከሰተ ከተባለ የኦሮሚያ ክልል መንግስት ሙሉ ኃላፊነቱን መውሰድ መቻል አለበት። በቃ ሽመልስ አብዲሳ ዋንኛው ዘራጥ ነው። በቃ የዘር ማጣት ወንጀል የዘር ማጣት ወንጀሉ ዞሮ ዞሮ ሂዶ የሚያርፈው ሽመልስ አብዲሳ ላይ ነው። እንዴት እንዲል አልክ ካልከኝ ማሳያዎቹን መናገር ይችላል። ሽመልስ አብዲሳ ትክክለኛ የዘር ማጣት ሂደቶች እንዲደረጉ በአደባባይ ህዝቡን እሱም ያስተዳድረውን ወጣት 27 ዓመት ሙሉ የተሳሳተ ትምህርት የተማረውን አሁን ልጓም ያጣውን ወጣት የበለጠ ቤንዚን በማርከብከብ በአደባባይ በሴንትራል ሆኖች በኢትዮጵያ ሴንትራል ከተማ ላይ ቁጥሩ ቅብቀሳ አካሂዷል። ከስምንት ወር ከዘጠኝ ወር በፊት ከአመት በፊት አንገቱን ሰብረነዋል ያሉት ነው። ከነዚያ ንግግሮች በላይ ብዙ ንግግሮችን ተናግሯል። አሁን ሰሞኑን የወጣውም አለ በቃ እንግዲህ በአደባባይ እንደዚህ ከተናገረን ውስጥ ለውስጥ ምን ያህል እየሰራ እንደሆነ ክሊር ማሳያ ነው። መሸፋፈን አያስፈልግም። ስለዚህ ሰውዬ በዘር ማጣት ወንጀል መጠየቅ መቻል አለበት። የዛኔ ነው ኢትዮጵያ ልድል የምችለው እንጂ አብይ ሽመልስን አስቀምጦ እዚህ ጋ አንድ ሺህ ምናምን የጸጥታ አካሎችን አስረናል፣ ማሰር ማይገባንን ሰው ሁሉ አስረናል ሲል ነበር ትናንትና። በጣም ይሄ በጣም የሚያሳፍረኝ ጨክነንባቸዋል፣ ማሰር ማይገባንን ሰዎች ሁሉ እንዲጨክንባቸው ሆኗል ምናምን የሚል ንግግር ሁሉ። ስለዚህ የሚጨከንበትና የማይጨከንበት አለ ማለት ነው። በዚህ ላይ ወንጀል የፈጸመው ሳይሆን የሚታየው አንድ ጠቅላይ ሚኒስትር ሲናገር የሚናገረውን ማወቅ መቻል አለበት። ምክንያቱም ህዝብ ነው እየመራ ያለ። ያውም 110-115 ሚሊየን የሚጠጋ ህዝብ እየመራ ያለ አንድ መሪ የሚናገረው ነገር ሁሉም እንደሚያየው ማወቅ መቻል አለበት። ስለዚህ 1000 አይደለም 5000 አመራር ቢያስርልኝ ለእኔ አይዋጥልኝም። ዋናው ሞተሩና አይከኑ ርዕሰ መስተዳድሩ ነው። ርዕሰ መስተዳድሩ የሚመራው ርዕሰ መስተዳድሩ በጓዳን አደባባይ እየወጣ የሚናገረው የሚቀሰቅሳቸው ትጥቅ ያዘጋጅላቸው ገንዘብ ፋይናንስ ያደርግላቸው ሽመልስ አብዲሳ ነው። ሽመልስ አብዲሳ ኦሮሚያ ላይ ለተፈጠረ አጠቃላይ በሱ አገዛዝ ዘመን ለተፈጠረ የዘር ማጥፋት ተጠያቂ ሊሆን ይገባል። በዘመናችን አይተን ማናውቀው ሰው ነፍሰጡር ነፍሷ ሳይወጣ ጽንሱ ወጦ እሷም አንገቷ ታርጎ ልጆቿ ፊት ተባሏ ፊት የተከሰተበት ክስተት ቢኖር ኢትዮጵያ ውስጥ አሁን ነው በሽመልስ። ስለዚህ ኢትዮጵያውያን ሳይሽኮረመሙ በኢትዮጵያ እናስባለን አብረን እንደ ድሮ እንቀጥላለን ሚል ካለ ዶማ መጥረቢያ እያለ መቀጠል መቻል አለብን። እሳቸውም አምነዋል እኮ እኛንን ያደራጀ ነው ብለዋል በንግግራቸው መካከል። እኛንን እኛ በፊትም ህወሓትን ለመጣልን ማደራጅን ስንመራ የነበረ እኛንን፣ አሁንም የቀረው ፈጣሪዎችም እኛንን፣ አደራጆችም እኛንን ብለዋል። በቃ ከዚህ በላይ ሊያስጠይቅ የሚችል አንድም ወንጀል የለም። በቃ ይህን ሳይጠይቁ ግን ጠቅላይ ሚኒስትሩ ሌላ ቢሉ ሽንገላ ነው የሚሆነው። ስለዚህ የኢትዮጵያ ህዝቦች እኔ እንደው እንዳንድ ኢትዮጵያውያን አደራ ምላቸው ሁሉን በወንጀሉ እንጥራው። በቃ በወንጀሉ ጠርታ ነው ሳንሽ ኮረመን ተጠያቂ መሆን አለበት። ተጠያቂ ሆኖ ትን ማለት መቻል አለበት። መልካም ቅድም የተናገሩት ነው የሚመጣው የዘር ማጥፋት ተቆጥሮ ይሰጣል። አዎ የዘር ማጥፋት ወንጀሉ ነው የዘር ማጥፋት ወንጀል ነው ብሎ ለመጥራት ሰዎች ሲሽኮረመሙ አይተናል። እንደገና ሌላ ምክንያትም ያመጣሉ ይደርታሉ። ለምንድን ነው ይሄን የሚሉት? ሃይማኖት ተኮር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያወጣችው መግለጫ ማውግዘዋል። ዘር ተኮር ጥቃት ነው የሚለውን ማውግዘዋል። የተጨፈጨፈ መሆኑን ያምናሉ። እና እንዲህ አይነት በጣም ግራ የተጋባው ነገር እየተስተዋለ ነው። እና እዚህ አዲስ አበባ ላይም ያው አንተም እንደምታስታውሰው ያው መሬት በገፍ የተቸበቸበበት እናም ነው። እሳቸው በሚመሩት ነው እንግዲህ እሳቸው እነ ኢንጂነር ታከለ ኡማን ሾሙ፣ ከዛም ያው እናቶ ሽመልስ አብዲሳን ሾሙ። ሌሎችም እየተሰራ ያለው ወንጀል በሙሉ ከእሳቸው ስር ባለው እሳቸውም ጭምር የዛ ወንጀል ተባባሪና ደጋፊ በሚመስል አግባብ እየተስተዋለባቸው ነው። ንግግራቸው እነዛን ለመሸፈን ለማድበስበስ እንጂ ጠርቶ እንዲወጣና ፍትህ እንዲነግስ የማድረግ ሂደት እየታየባቸው አይደለም የሚሉ አስተያየቶች እየተሰነዘሩ ነው። እና በዚህ ላይ ምን ማለት ይቻላል? ምናልባት አሸናፊ ብጨምርበት ብዬ ማስበው በወልቃይት ጠገዴ በራያ መስመር ጠለምት
እየሆነ ያለው ነገር አለ። ህወሓት እዛ ሆኖ ማሁንም እየሰራው ያለው ስራ አለና በዚህ በመተከል በደራ እየሆነ ያለው ነገር አለና ከዚህ አንጻርስ ምን ማድረግ አለብን? ምን መደረግ አለበት? እንግዲህ እኔ አሁንም እየታየኝ ያለ ነገር ቢኖር ወልቃይት ራያና ጠለምት አሁንም ሌሎች መተከልም እንግዲህ ያማራ የመጀመሪያ መታገያ እንትኖች ናቸው። አብይ ግን እየሄደበት ያለ መንገድ እኛ በድንበርና በእንትን ምክንያት ከሌሎች ጋራ አላስፈላጊ ክልሉ አላስፈላጊ ጦርነት ገብቶ እንዲያከም ነው እየፈለገ ያለው ማለት ነው። እኛ ራሳችን ጦርነትም ይሁን ሰላማዊ መንገድ ሳናስመለስ እንደማንመለስ እየታወቀና ማታገያ አንደኛ ተራ ቁጥር ላይ ማታገያ እንተናችሁ ሆ ይያለ አብይ አንደኛ የትግራይ ምርጫ እንደ ፌደራል መንግስት መስከድ አልነበረበት። እሱ ግን በቴሌቪዥን ሞቶ ቢያረጉ ምንም ችግር የለውም ግን የምርጫውን መንገድ ቢሰሩበት ጤና ሴላ ቢሰሩበት ክሊኒክ ቢሰሩበት ይያለ በጣም በኢትዮጵያ ዝብለ ይታለቀ ንግግር ነው የተናገሩት። ሁለት ጊዜ ነው የተናገሩት። መጀመሪያ ላይ እንዲያውም እርምጃን ወስዳልን አንታገስም የሚል ነገር ተናገሩ። ያ ነገር በጣም ጉድ ተባለና ብዙ ሰውም እንዲያውም ህወሓትም ሌላ ፉከራ ሳይየች ያንቀረርቶ አመጣች ወታደራዊ ትሪትም አደረገች። ከዛ በኋላ ደግሞ እንደገና ዶክተር አብይ ተመልሰው እንዲያው ይሄ ኳይ ደንቅም ለኛኮ ይሚል ነገር የተለሳለሰ ንግግር አድርገዋል። መቀጠል ይቻላል? አዎ። ስለዚህ የፌደራል መንግስቱ አሁንም ነገሮችን እየገፋ ያለው የሱን ጥቅም በሚያስከብርበት መንገድ ነው። እንደ የኔ አረጋር ነው ይባይዘው አይ ዶንት ኖ ልሳሳት ይችላል ከተሳሳት ልታረም እኛ ከህወሓት ጋራ ደም እንድንቀባና ማለት ህዝቡ ነው ዝሮ ዝሮ እንዲማገድ የሚያደርጉት እነሱ እዛ መቀሌ ላይ ሆቴል ላይ ቁጭ ብለው አይዋቡ እርግጠኝነት ማለት ነው። ይህንን ምስኪን በድህነት ገብቶ ልዩ ኃይል የሆነን ይከው እኞችም ጋራ አጋ እንትን ብለው በታሪክ ትግራይና አማራ ጦርነት ገብተው እንደዚህ ሆኑ እንዲባልና አንደኛ አቅማችን እንዲዳከምለት እና እሱ አሁን ያልሆን እንግዲህ እኔ አንዳንዴ በጣም ባይዋጥልኝ ነገር ማለት ነው። እሽም ማነው ኢንጂነር ታከለ ኡማ ያን ሁሉ ነገር ሲሰራ ከአብይ እይታ ውጭ ነው ብሎ የሚያስብ አማራ ሳይ በጣም ነው እኔ የሚገርምኝ። እና ወይ አውቆ ተኝቷል ያ ሰው ወይ ደግሞ በቃ አብይ እንዲነካ አይፈልግም ማለት ነው። አንዳችም አንድ ስንዝር መሬትን ከአብይ እውቅና ውጭ አዲስ አበባ ላይ አትሰራ ባይዘው ወይ ማለት ነው። ስለዚህ እነሱ የራሳቸው ፕሮጀክት አላቸው። ሽመልስም ተናግሮታል በደንብ ነው በቃ የተናገረው። ያንን ፕሮጀክት ነው እያስቀጠሉ ያሉ። ያ ፕሮጀክት እንትን እንዲርግ እኛን ህወሓት ጋር በሚደረግ ጦርነት የቤት ስራችን ወደዚህ ወደ ሰሜኑ እንዲሆን እየተሰራ ነው። ያም ሆነ ይህ ግን የወልቃይትና የራያ ጉዳይ የማስመለሱ ጉዳይ የማይቀር ጉዳይ ይዘ ወይ ማለት ይሄ መታሰብ አለበት። ማይቀር ጉዳይ የፌደራል መንግስት ግን ለኢትዮጵያ የሚያስብ ቢሆን ማድረግ የነበረበት አንደኛ ፌደራል ነው አቅም አለው ከፌደራል መንግስት እውቅና መስጠት ይካሄድ አላግባብ የሆነ ነገር ሲካሄድ ያንን ማስቆም አለበት። አልቻለም። በአራት ነው ምርጫው አሁን ደርሷል። የመጨረሻው ግን እኛ አሁን እንግዲህ እኛ አማራ ነን እያሉ ግሬናችሁን ምርጫን ታካሄዳላችሁ የሚባሉ ከሆነ ወልቃይትና ራያ ላይ እሱ ማይሆን ነው የሚሆነው አባይ። ምክንያቱም እነዚህ ሰዎች አሁንም በህገ መንግስት ማሻሻል በናን በናን ተደርጎ በፖለቲካ ውሳኔ የሄደ መሬት ነው። በፖለቲካ ውሳኔ ይመጣል ብለን ነበር በትክክል እየጠበቅን የነበረው። አብይ ህገ መንግስት ማሻሻሉንም የተናገረውንም የሚናገረውንም እያየን ነው። ወደዛ መሄድ አልፈለገም። የፖለቲካ ውሳኔም እንዲወሰን አይፈልግም። ስለዚህ እንግዲህ ዘግይቷል ነው። አሁንም ራሱ ነገሮቹ በጣም ጊዜዎች እየቀረቡ ነው ያሉት። የጩኸቱም በርክቷል። ካሁን ቀደም የዘር ማጥፋት ወንጀል የፈጸመ ቡድን ነው ይሄ ቲፒኤልኤፍ ማለት በንጹሃን ላይ አሁንም ድረስ ዛሬም ድረስ ምርጫ አልመረጣችሁኝም በሚል ንጹሃንን ከመግደልና ከማሰር አልፎ በረሃብ እንዲሞቱ ለማድረግም ማሳ እኮ ወደ 30 የሚሆኑ ገበሬዎችን ማሳ አውድሟል እኮ አይደለም። ይሄን አውድሟል። በመርዝ ነው ያወደመው፣ በኬሚካል ነው ያወደመው አውዳሚ። ስለዚህ ይሄ ወንጀል ድርጊት ሁሉ ተደራራቢ ነው። በጣም በሽብር ወንጀል የፈጸሙ ንጹሃንን ሲያሰቃዩ የነበሩ አካላት መሽገው ያሉበት ነው ቦታው። በዛ አካባቢ ላይ መንግስት እንግዲህ የፌዴራል መንግስት ነኝ የሚል አካል ተገቢና ህጋዊ የሆነ እርምጃ ለመውሰድ የሚያፈርና የሚሽኮረመም ከሆነ ወደኋላ ወደፊት የሚል ከሆነ እንግዲህ ያው የሰጡትን ምክንያት እናስታውሳለን። ያው እነዚህ ሰዎች ራሳቸው አይሞቱም፣ ሌሎችን ድሃዎች ነው እንዲሞቱ የሚያደርጉት የሚል ነገር አንስተዋል። ይሄ እውነት ነው። ግን ደግሞ ንጹሐን እየተገደሉ ነው፣ እየተጨፈጨፉ ነው። ንጹሐን እኮ የደም እንባ እያነቡ ነው ያሉት። በየጊዜው እየጮሁ እየለመኑ ነው ያሉት። መንግስት የለም ወይ እያሉ እየጠየቁ ነው ያሉት። ስለዚህ ከዚህ አንጻር ምላሽ መስጠት አለመቻሉና መዘግየቱ ሌላ ዓላማና ፍላጎት ያለው ይመስለኛል የሚል ድምዳሜ ነው ማለት እንችላለን። በትክክል እኔ አሁን በእኔ
እንዴው በጥናት ማስተሳረግና ሶሽ ጋርም ኮሙኒኬት እናረግም ዘካብ ያለውን ወርቀይት እና ራያ ላይ ችግር ተፈጽዋል ብሎ የፌደራል መንግስት አንድም ቀን አንስቷል። የሰባዊ መብት ተዛጋ እየተፈጸመ ነው የሚሉትን ጉዝጎታዎችና ጩኸቶች እያዳመጠ አይደለም። ነገሮች ሂደው ሂደው እዚህ ደርሰዋል። እንግዲህ አማራ በታሪኩ ፊት ለፊት ጦርነት ገጥሞ የተሸነፈበት አንዳችን ታሪክ አላየንም ባይዘው ወይ ማለት ነው። እንግዲህ ወደዛ ተገፍተን ምንሄድ ከሆነ ግን ማንም እንደማያቆመን የፌደራል መንግስቱም ያውቃል፣ ዓለም ማዕቀፍ ማህበረሰቡም ያውቃል። ወደዚያ ምንሄድ ከተፈለገ ቀላል ነው የሚሆነው። ነገር ግን ከዚያ ሳንደርስ የፌደራል መንግስቱ ያለውን የፖለቲካ ካልኩሌሽን አቁሞ ህወሓትን ፍርሃት የማሳዝና አብዲሌን በገብቶ ኦፕሬሽን ሰርቶ በያዘበት መንገድ ወንጀለኞችን ይዞ የትግራይ ህዝብ የሚፈልገውን ራሱን በራሱ የማስተዳደር እንትን የሚፈልገውን ሰው እንዲህ አስታይን አድርጎ አንድ ሆና ኢትዮጵያ የምትቀጥልበት መንገድ የፌደራል መንግስቱ የማመቻቸትና የመስራት ከፍተኛ ኃላፊነት አለበት። ይህ የማያደርገው ነገር ቅድም እንደነገርኩ አሁንም በትግስት አማራ ትግስተኛ ስለሆነ በትግስት ጠብቋል። ፖለቲካ ውሳኔ የሄዱ መሬቶች በፖለቲካ ውሳኔ ይመጣሉ ብሎ ጠብቋል። መሬቱ ብቻ አይደለም፣ በጣም ሰብአዊ መብት 27 ዓመት የተካሄደ ነው የቆየው። ያን ሁሉ በትግስት አልፏል። አሁን ግን ሰብአዊ መብት ጥሰቱን በጣም በእጅጉ አይሎ ነው ወልቃይት ላይ እየተካሄደ ያለው ራያ ላይ። ስለዚህ ያንን ለማስቆም ይህ ተፈጥሯዊም ነው ባይዘወይ ራስን የመከላከል ተፈጥሯዊም ነው። ስለዚህ ያን ማድረግ ይገደዳል አማራ ማለት ነው። መልካም አሸናፊ አካሉ፣ ምናልባት መጨረሻ ላይ የምትለው ነገር ካለ በተለይ በዚህ በእስር ቤት ውስጥ ሲማቅቁ ቆይተው መጨረሻ ላይ አስታዋሽ ያጡ ወገኖች አሉና የሞቱ አሉ፣ በሕክምና ጦት የተጎዱ አሉ፣ አልጋ ላይ ያሉ አሉና ከዚህ አንጻር የተለያዩ አደረጃጀቶች ተፈጥረዋል። ይሄ ትጉህ አለም፣ ስለዚህ ትብብር ለጉዳተኞች ማህበር ማለት ነው። ከዛም ጋር ተያይዞ እንዲያው የክልሉም የፌዴራል መንግስትም ቢሆን እንዲያው የለውጥ ሽታ አለኝ የሚል ከሆነና እውነትም ወደ ለውጥ ምን ይሄዳለን እያለ የሚናገረው በተግባር የሚፈጽም ከሆነ እነዚህን አካላትም እንዲጠይቅ እንዲያስታውስ። ያው ይህን የሚያደርገው ለግለሰቦች በማዘን አይደለም፣ ለለውጡ ነው። ለውጡን እፈልጋለሁ የሚል ከሆነ ማለት ነው። ለቀጣይ ልክ ነው። ይህን ጉዳይ በጣም በትግስት አሁንም ያልኩ ያው አማራዊ ስነ ልቦና የተላበሰ ታጋይ ስለሆነ በትግስት ይህን ያህል አመት ጠብቋል ማለት 2 ዓመት ያልሆናል። አሁን በትግስት ማለት እውቅና ያለው ማህበር አለ። በማህበር ጉዳተኞች በፈርጅ ተከፍለው ታስረው የተፈቱ በዚህ ሲታገሉ ጉዳት የደረሰባቸው አሁን ታፍነው በህወሓት አድራሻቸው የጠፋ እነዚህ ሁሉ በዝርዝር አቅርቦ ካሳ የሚያስፈልጋቸው ሕክምና የሚያስፈልጋቸው ኢቨን አሁን ላሉት ደግሞ የመኖሪያ የቤት መስሪያ አሁን ለምሳሌ እኔ መውሰድ ይችላል። እኔ 6 ዓመት ታስሬ ያለው ጓደኞች ቤት ሰርተዋል፣ ወልደው ከብደዋል። እንዲሁ የደረሰብኝን የሞራል ምናምን ክሳራውን ተው እና እንዳንድ ጓደኛ ግን በምኖርበት ከተማ የመኖሪያ ቤት ማግኘት መብት አለኝ አይደል? እሱን እያደረገ አይደለም መንግስት። በጣም ወስነው የሸተቱ ሰዎች አሉ፣ አልጋ ላይ የሚውሉ ማለት ነው። በጥይት ተመቶ ፓራላይዝ ሆኑ። እነሱን የማሳከም ግዴታ ነበረበት። አሳክማለሁ ብሎ ቃል ገብቶ ነበር መንግስት። መሬት ሰጣለሁ ብሎ ቃል ገብቶ ነበር። ብርም እንሰጣለን እንሰጣለን የሚል ውሳኔ ሁሉ አስተላልፈው ነበር። ወደ 6 ውሳኔ አስተላልፈው ነበር ባይዘው ወይ ማለት እነሱ ንጽፋቸው ባይዘው። ይህ ትግስት ሂዶ ሂዶ ኢትዮጵያን አሁን እኔ እንደው በእርግጠኝነት መናገር እችላለሁ፣ አሁን ባለው ነባራዊ ሁኔታ ኢትዮጵያ አሁን ባለ ማለት እንደው ተፈረከረከች እንድትቆም ያደረገው የአማራ ስቴብል መሆን ነው ባይዘው ይባል ባይሆን አገሬ እንደ ሀገር የመቀጠሉ አንድም በጣም ከባድ። ይህ እንዲሆን ግን ይገደዳል ማለት ነው። ይህ ወታገኝ ስለዚህ ዘወር ብለው ሊያዩ አልቻሉም። ይሄ ቅድም እንዳልሆነ ትግሉ የመነጠቅ ጉዳይ ነው ባይዘወይ። ተመልሰው እዛ ላይ የሆኑት እነዛ ሰዎች ነበሩ፣ ለመግደል ትእዛዝ ሲሰጡ የነበሩ ሲያስገድሉ የነበሩ እዛ ወንበሩ ላይ የነበሩ ሰዎች ስለሆኑ ይህ ወደዚህ ታጋይ አይናቸውን ማዞር አይፈልጉም በጭራሽ ማለት። ይሄ ደግሞ ዋጋ ያስከፍላቸዋል። እንደበለፈው አብዮት ዝም ብሎ አትርፎ የሚተው ምናምን አይሆንም። ከዚህ በኋላ አብዮት ሲነሳ ማለት ይህንን እነሱ የሚያውቁታል ብዬ አስባለሁ። ስለዚህ ወደዛ እንዳይገባ እነዚህን ታጋዮች ማየት ይችላል። የክልሉ መንግስት በጣም እንግዲህ ኦሮሚያ ላይ እየሰማን ነው፣ አጭራሽ አዲስ አበባ ላይ የኦሮሚያ እስረኞች ፋውንዴሽን የሚል ህንፃ ሁሉ ሊሰራላቸው የመሰረት ድንጋይ ሁሉ እየወደቀ እንደሆነ መረጃው አለን። ሁሉም በየፈርጁ እንትን ተደርገዋል፣ ማንም ሳይሰማ ይህ መረጃው ሁሉ እንዳይወጣ ተደርጎ ነው በነ ሽመልስ እና በነ ለማ መገርሳ የተሰራ ባይዘው ወይ ማለት ነው። ተረዳን ብላችሁ እንዳትናገሩ ተብለው ነው እስረኞች የተረዱ። እኛ ጋር ግን ስትመጣ አንዲት ነገር የተደረገች ነገር የለም አንዲት ማለት ነው። እውነት ለመናገር የተወሰኑ የመንግስት ሰራተኞች ወደ ስራችን ተመልሰናል። እዚያ ውስጥ የተደረገ ነገር የለም። ይህንን በድፍረት የምናገር አንድ ነገር የተደረገ የለም። ስለዚህ ይህ ታጋይ ጎዳኒ ሱማ ሸሻመት እኔ ዲግሪ ይዞ ዋጋ ከፍሎ
ፍራዲት ቆይቶ ይወጣል ዘንቢል ይሸከማል ስሙን መጥራት አርተም እኔ ሳይው አላጣሉ መንገድ ሁሉ ሸርፌ ነው የሄደው በቃ ስለሚያሳዝን ዛሬ ገሪያ ሄዶ ዘንቢል ይሸከማል ወደ ስራ እንኳን መልሰው ብሎ ማለት በጣም በሚያሳዝን ሁኔታ ማለት ስለዚህ ይህ ጉዳይ በሲሪየስ የክልሉ መንግስት በሲሪየስ ሊያየው አልቻለም ይህንን እኛን ማየት ትችላለን እንደተፈጠን ህወሓትም ወደ መቀሌ ለመሸኘት በእግር በራስ ብለው ስንት ሽማግሌ ልከው ነው አማራ ቴሌቪዥን ሊቀርበን እንድንታይ እንድንናገር ስለ ህወሓት በደል ያደረሰብን በደል እንድንናገር ተማጽሁን ቀርበን የተናገርን ታስታውስ ከሆነ ማለት ነው። ከዛ በኋላ ግን አሁን በተደጋጋሚ እንኳ ስንጠይቃቸው የአማራ ማስሚዲያዎች እስኪ የዛኔ እንደዚህ ያናግራቸው ነበር። አሁን ለምንድን ነው እስረኛው ማይረዳ እንዲህ ሌሎች ክልሎች ላይ እንዲህ እየተደረገ ነው? እኛ ጋር ግን ምንም የለም። የጠየቅናቸው ጥያቄ ደግሞ ተራ ናቸው። እነዚህ መፈጸም ክልሎ ምን የከበደ ውስጥ ሚዲያ ስጥ እንኳ ስንላቸው አይፈልጉም አማራ ማስሚዲያዎች ማለት ነው። ስለዚህ መልካም አሸናፊ አካሉ ያው ሰፋ ያለ ሐሳብ አስተያየት ነው የሰጠህን። በአጠቃላይ መነሻችን የነበረው ነሐሴ 28 ቀን 2008 ዓ.ም የዛሬ 4 ዓመት ላይ በአዲስ አበባ ቅሊንጦ የተፈጸመው ቃጠሎና ተኩስ ብሎም ንጹሃን ወንድሞቻችን ያጣነበት አካለ ጎደሎ የሆኑበት ከዛም የወጡትም እንደገና በእስር ቤት ግፍ የተፈጸመበት ሂደት ነው የነበረው። ያን ተከትሎ ከዛ በኋላ ያለው የለውጥ ሂደት እንቅስቃሴ ምን ይመስላል ስንል ነበር ጥያቄዎችን ያቀረብንልህ። አንተም ሰፋ ያለ ሐሳብ አስተያየት ሰጠህናል። እንግዲህ ስለነበረን ቆይታ በአድማጭ ተመልካቾቻችን ስም እጅግ በጣም እናመሰግናለን አሸናፊ። እኔም አመሰግናለሁ አባይ።